አሁን ደግሞ ሁሉ ጊዜ የምንጠይቀው ጥያቄ ስለ አይዲ እና ክላስ የትኛውን እንምረጥ፣ የትኛውን ተጠቅመን ፔጃችንን የዌብሳይት ፔጃችንን ስታይል እናርግ የሚለውን እንግዲህ በፊት ቪዲዮአችን ገልጸነዋል። አይዲ ስንጠቀም ዩኒክ ይሁን ብለናል። ይህ ማለት ተወዳዳሪ የማገኝለት ስም ለአንድ ታግ ወይም ለአንድ የገጽ ቦታ ከፈለግን አይዲ እንጠቀም። አለበለዚያ ሁል ጊዜ CSS ስታይል ሩል ስንገልጽ ክላስን መጠቀም ምርጫ አለው። ምክንያቱም ክላስ እንጠቀም ያው ያንን ክላስ ታግ ደጋግመን መጠቀም እንችላለን። አይዲ ግን ለአንድ የሆነ HTML ቦታ ነው የሚሰጠው። ደግመን በህጉ መሰረት ወይም በCSS ኮንቬንሽን መሰረት ደጋግመን መጠቀም ተመራጭነት አይኖረው እና ሌላው ደግሞ ትንሽ የአይዲን መጠቀም CSS ላይ የስታይል ሩል ለመስጠት መቀነስ የሚገባበት ምክንያት ምንድነው? አንዳንዴ የአይዲ ስሞች HTML ላይ ከCSS ሩል ውጪ ጥቅም ሊኖራቸው ይችላል። ይህንንም ስንል ለምሳሌ እዚህ ጋር መጥቼ ይህንን ዲቭ እንደምናየው ይህንን ሰላም የሚለውን ገጽ ሙሉ ለሙሉ ይዘዋል እና እዚህ ጋር መጥቼ ለምሳሌ ክላስ ስም ልስጠው እና ፈርስት እንበለው። ከዛ በኋላ ይህን ኮፒ እናርገውና አሁን ወይም ደግሞ ሰከንድ እንበለው እና እዚህ ጋር ቁጥር 2 እንበለው። ይሄኛውን ደግሞ ቁጥር 1 እንበለው እና CSSአችን ላይ ሄደን እነዚህን ዲቮች ሩል የCSS ሩል እንስታቸው። የመጀመሪያው እንግዲህ እንዳለው ዳት ፈርስት ነው። እኔ የምፈልገው ዊድዝ ብዬ 100% ይኖረው ሙሉ ለሙሉ ገጹን ይወሰድ። ከዛ ደግሞ ሃይት ብዬ ለምሳሌ 400 ፒክሰል እንስጠው። ከዛ በኋላ ቦርደር ከለር እንስጠው። ይህንን ብሉ እንስጠው። ለአሁን ሴቭ እናርገውና ነው ብሉ ሰጠነዋል። ቦርደር ሳይዙን ደግሞ 2 ፒክሰል እናርገው ሶሊድ ይሁን እና ምንም የሚታይ ነገር የለም። ይህ እንግዲህ የከለሩን ስም እናንሳና ቦርደር ብቻ እናርገው። ከዛ ያው እንግዲህ ቦርደሩን እናያለን። ማርጂን እንስጠው እና 5 ፒክሰል እናርገው እና ይሄ ነው ማርጂኑ። ለሁለተኛውም በዚህ መልክ ኮፒ እናርገውና ከለሩን ሬድ እናርገው እና የሰከንድ ይሁን። ሃይቱን አይ ቲንክ ትንሽ እንጨምረው ወደ 800 እናርገውና የኛውን ደግሞ ወደ 600 እናርገው። እንደምናየው ስክሮል እናርጋለን ወደ ታች ወደ ላይ እና ለማሳየት እንፈልገው ምንድነው HTML ላይ ሄደን እዚህ ጋር ከላይ ለምሳሌ ከላይ የናቪጌሽን ገጽ ይኖረናል እንበል እና ከሜን በላይ nav እንበልና እዚህ ውስጥ 2 ቴክስቶች እንጠቀም። ለጊዜው ዝም ብዬ ቴክስት ነው የምጠቀመው እና የሊንክ ታግ ልስጣቸው እና ይሄኛውን ፈርስ እንበለው። ከዛ አሁንም ሌላ ልፍጠርና ሰከንድ እንበለው። ሴቭ ስናደርገው ሁለቱም አንድ ላይ ነው የሚታዩት። ሰከንድ ስም የለውም። እንግዲህ እንደምናየው ፈርስትና ሰከንድ አለን እና እዚህ ጋር መጥቼ ያው ክላስም ዲቭም መጠቀም እንችላለን። ግን ማለት ክላስም አይዲ መጠቀም እንችላለን። እዚህ ጋር አይዲ ብሰጠው እና አይዲውን ስሙን 1 ልበለው ይሄን እና ይሄኛውን ደግሞ አይዲ ብዬ 2 ልበለው። ከዛ በኋላ ሴቭ እናርገውና ምንም ለውጥ የለም። ካንስል እናርገውና አሁን ክሊክ ባረገው ያው ወደ ሌላ ሊንክ ነው የሚወስደኝ። ግን እዚህ ጋር መጥቼ ይሄኛውን ስህተት ነው href ላይ የአይዲውን ስም ብሰጠው ይሄንን 1 ብለው ሃሽታግ ተጠቅሜ ይሄን ደግሞ 2 ብለው እና ሴቭ ባረግና 1ን ክሊክ ባረግ ቀጥታ ወደ 1 ይወስደኛል። 2ን ክሊክ ባረግ ደግሞ ቀጥታ ወደ 2 ይወስደኛል። ይህ የHTML ባህሪ ነው። ከHTML ጋር አብሮ የሚመጣ ነው። ግን እንዲሁም ሄጄ እዚህ ስታይል ውስጥ ያው ያንን አይዲ ጠርቼ 1 ብዬ ስታይል ሰጠው ይችላል። ባክግራውንድ ብዬ ለምሳሌ ይሄንን መጠቀም ይችላል እና ችግሩ ይሄ ነው። ምክንያቱም አይዲ ሌላ ህግ ሊኖረው ይችላል ከHTML ጋር አብሮ የሚመጣ። ስለዚህ ምርጫችንን መወሰን ያለብን ሞር ክላስን መጠቀም ይሻላል ለማለት ነው። ስለዚህ አይዲን የምንጠቀም ከሆነ ዩኒክ የሆነ ስም መስጠት ስንፈልግ ይሁን። ክላስ ግን ብዙውን ጊዜ ያው ስታይል መስጠት ከፈለግን ክላስን መጠቀም ይበልጥ ተመራጭነት አለው እና አይዲ እንዳየነው እንግዲህ ክሊክ ስናደርገው እዚህ ጋር HTML ስሙ ላይ ሁሉ ተለጥፏል ወደዛ ገጽ እንዲይዛል። ለምሳሌ 1ን ፈርስትን ክሊክ ባደረገው እንደምናየው 1 ይሆናል። ስለዚህ ይህንን ችግሮች የስም መጋጨትን ለመቅረፍ ክላስን መጠቀም ይሻላል CSS ላይ ብዬ አስባለሁ ማለት ነው።